ተማሪዎች ዛሬ ደግሞ ስለ ሽሮ አሰራር ነው። እንግዲህ ስለ ሽሮ የሚገልጽ ምሳሌ ነው ይዤላችሁ የቀረብኩት። ምን ይለናል? Mrs. Askala makes shiro wet by mixing 2 spoonfuls of shiro with 1/2 spoonful of berbere. Mrs. Belainesh makes shiro wet by mixing 4 spoonfuls of shiro with 1 spoonful of berbere. Who makes the spicier shiro wet? ይለናል። እንግዲህ ይሄ ጥያቄ በአማርኛ ሲተረጎም ወይዘሮ አስካለ ሽሮ የምትሰራው 2 ማንኪያ ሽሮ ዱቄትን ከግማሽ ማንኪያ በርበሬ ጋራ በማደባለቅ ነው። ወይዘሮ በላይነሽ ደግሞ ሽሮ ወጥ የምትሰራው 4 ማንኪያ የሽሮ ዱቄትን ከ1 ማንኪያ በርበሬ ጋር በማደባለቅ ነው። የሚያቃጥለውን ሽሮ የምትሰራው ማናት? ይለናል። እንግዲህ በመጀመሪያ ሽሮ ሌላም ነገር ሊኖረው ይችላል። እንግዲህ ለጊዜው የሽሮ ዱቄትና በርበሬ ነው እንጂ የምናየው እና ሲጀመር ባለሙያ የሆኑ ተማሪዎቻችን እንዳይቀየሙን፣ ይሄ ዝም ብለን ለሂሳብ ምሳሌ ለመሆን ያህል ነው። እንደገና ደግሞ እንዴ የሚያቃጥለውን ሽሮ የምትሰራው ማናት ብላችሁ ስትጠየቁ፣ አይ እንግዲህ በዛ ያለውን በርበሬ የምትከትበት ሴትዮ ናታ የሚያቃጥለውን ሽሮ የምትሰራው ልትሉ ትችላላችሁ። ዝም ብላችሁ በደፈናው ስንት ማንኪያ በርበሬ እንዳለ አይታችሁ ልታወዳደሩ ፈልጋችሁ ሊሆን ይችላል። ግን ይሄ ሊያሳስተን ይችላል፣ እንደዚህ አይነት ሀሳብ። ምክንያቱም የበርበሬውና ሽሮ ያለው ሬሽዮ ወይም በርበሬውና ሽሮ ያለው እርስ በራሳቸው ሲወዳደሩ ያላቸው መጠን ነው እንጂ የሚወስነው ዝም ብሎ ስንት ማንኪያ በማለት ብቻ አይደለም። ምክንያቱም ብዙ ሽሮ ኖሮ እና ትንሽ በርበሬ ካለ ወይም ደግሞ ትንሽ በርበሬ ኖሮ ብዙ ሽሮ ካለ የተለያየ ማለት የሽሮ መጠን የወጡ መጠን ራሱ ይወስነዋል። እና ዝም ብሎ ስንት ማንኪያ በርበሬ ያለ ብሎ ዝም ብሎ ይህን ጥያቄ መመለስ አይቻልም። ስለዚህ ቀስ ብለን ይህን ጥያቄ የማን ሽሮ እንደሚያቃጥል በሬሽዮውን በመጠቀም ለመመለስ እንሞክር። እንግዲህ በመጀመሪያ ይህንን ጥያቄ ለመስራት የወይዘሮን አስካለ ሽሮ ወጥ የእሷን ሽሮ ወጥ እኒህ ለአስካለ አብ ይጽፍበታለሁ። እንግዲህ ለእሷ የእሷ ሽሮ እንዴት ነው የሚሆነው? 2 ማንኪያ ሽሮ ዱቄት የሽሮ ዱቄት ነው አይደለም የሚገባበት። ስለዚህ 2 ብዬ እዚህ ጋር ልጻፍ 2። ከዛ ደግሞ የበርበሬው መጠን ደግሞ ስንት ነው? 2 ማንኪያ ሽሮ ካለ የበርበሬው መጠን ደግሞ ስንት ነው? የዞሮ አስካለ ግማሽ ማንኪያ አይደለ? ግማሽ ማንኪያ። ስለዚህ እዚህ ጋር ግማሽ ብዬ ልጻፍበት፣ ግማሽ። ይሄ እንግዲህ ሽሮ ነው፣ የሽሮ ዱቄት። ሽሮ ዱቄት ብዬ ልጻፍ፣ ሽሮ ዱቄት። ይሄኛው ደግሞ በርበሬ ነው፣ በርበሬ። አሁን ደግሞ ወደ ወይዘሮ በላይነሽ እንሄድ። ለበላይነሽ በ ብዬ ልጻፍ። እሷ ደግሞ ስንት ማንኪያ የሽሮ ዱቄት ነው የምታስገባው? እሷ ደግሞ 4 ማንኪያ የሽሮ ዱቄት ነው የምታስገባው። 4 ብዬ ልጻፍ፣ በሰማያዊ 4 ብዬ ልጻፍ። ለ4 ማንኪያ ሽሮ የሽሮ ዱቄት ካደረገች ስንት በርበሬ ነው የምታደርገው? 4 ማንኪያ የሽሮ ዱቄት ካደረገች 1 ማንኪያ በርበሬ ነው የምታደርገው። ስለዚህ 1 ብዬ ልጻፍበት፣ 1። ስለዚህ የእሷ ሬሽዮ ደግሞ የሽሮ ዱቄት እና በርበሬ ከሽሮ ዱቄት ለበርበሬ ያለው ሬሽዮ 4:1 ወይም 4:1 ነው። ስለዚህ እዚህ ጋር ሽሮ ዱቄት ብዬ ልጻፍ፣ ሽሮ ዱቄት። እዚህ ጋር ደግሞ በርበሬ። አሁን ይህንን እነዚህን ሬሽዮዎችን ማወዳደር ያለብን ቦታ እንዲበቃኝ ይህንን ከፍል አድርገውና አሁን በመጀመሪያ የሚታየን ነገር ምንድን ነው? ወይዘሮ አስካለ የሽሮዋ መጠን አነስ ያለ ነው፣ የበርበሬዋ መጠን አነስ ያለ ነው። የሽሮዋ መጠን ይሄኛው፣ የወይዘሮ በላይነሽ ደግሞ የሽሮዋ መጠን በዛ ያለ ነው አይደለ? የእሷ 2 ሲሆን የእሷ 4 ነው።
የአስካለ ደግሞ ግማሽ ሲሆን ደግሞ የበላይነሽ ደግሞ አንድ ብቻ ነው። እና አሁን እነዚህን ለማወዳደር በመጀመሪያ ይሄ እስቲ ወደ ኢኩዊቫለንት ኢኩዌሽኑን እኒ አለ አይደለ? ወይም ደግሞ ከዚህ ጋር ተመሳሳይ ሊሆን ሊሆን የሚችለውን ኢኩዌሽን እኒ ማለትም ይሄንን እዚህ ጋር ሁለት ማንኪያ የሽሮ ዱቄት የተጠቀመችውን እስቲ ልክ እንደ በላይነሽ ባለ አራት ማንኪያ ሽሮ እናደርገው። ስለዚህ የእሷን ሁለት የአስካለን ሁለት ወደ አራት ለመቀየር ያው በምንድን ነው ማባዛት ያለብን? በሁለት አይደለም? በሁለት እናባዛው። ግን የሽሮውን መጠን በሁለት ካባዛን የበርበሬውን መጠን በሁለት ማባዛት አለብን አይደለም? ስለዚህ የበርበሬው መጠን በሁለት ከተባዛ ይሄ ኢኩዊቫለንት ኢኩዌሽን ወይም ደግሞ ተመሳሳይ ኢኩዌቫለንት ሬሺዮ ወይም ተመሳሳይ ሬሺዮ ስንት ይሆናል? ግማሽ የነበረው ግማሽ ጊዜ ሁለት አንድ ነው አይደለም የሚለው? አንድ ሁለተኛ ሲባዛ በሁለት አንድ ነው የሚሆነው። ስለዚህ የወይዘሮ አስካለ መጠን አራት ለአንድ ነው ማለት ነው አይደለ? አራት ለአንድ ሆነ ኢኩዊቫለንት ነው። የእሷ የሽሮ አሰራር እሷ እዚህ ጋር አነስ አስደረገችው እንጂ መጠኑን የሽሮ ወጥ መጠኑን ነው ያሳነሰችው። ለምሳሌ ግማሽ ድስት ይሆናል የሰራችው፣ ወይዘሮ በላይነሽ ደግሞ ሙሉ ድስት ይሆናል የሰራችው። ግን የወይዘሮ አስካለን ሬሺዮ ወደ ሌላ ኢኩዊቫለንት ሬሺዮ ስናደርገው፣ አሁን ለምሳሌ ከግማሽ ድስት ወደ ሙሉ ድስት እንኳን ብታደርገው ይህንን የእሷን ሽሮ ወጥ ከሽሮ እና ከበርበሬ መሀል ያለው ሬሾ አራት ለአንድ ነው የሚሆነው። እንዴት ነው ያገኘ ነው? ይህንንም በሁለት አበዛን፣ ይህንንም በሁለት አበዛን። ለምን? የእሷን የሽሮ መጠን ልክ የበላይነሽን የሽሮ መጠን ጋር እኩል ለማድረግ። ከዛ ግን በሚገርም ሁኔታ ይህንን በሁለት ካበዛን ያው በርበሬውንም በሁለት ማብዛት አለብን። ከዛ የበርበሬው መጠን ደግሞ አንድ ማንኪያ ሆነ እና ይሄ ሬሽዮ ከበላይነሽ ሬሽዮ ጋር እኩል ነው። ስለዚህ የአስካለ ሬሽዮ እና የበላይነሽ ሬሽዮ እኩል ነው። ምንድን ነው ይሄ ሬሽዮ የሚገልጸው? ሽሮ ከበርበሬው ጋር ያለው የመጠን ወድር ወይም ውድድር ነው። ስለዚህ ለአራት እጅ በርበሬ ለአራት እጅ ሽሮ አንድ በርበሬ ለአራት እጅ ሽሮ አንድ በርበሬ ወይም ለአራት ማንኪያ ሽሮ አንድ በርበሬ አንድ ማንኪያ በርበሬ። ስለዚህ እኩል ነው ማለት ነው አይደለ? የሚያቃጥለውን ሽሮ የምትሰራው ማናት? አይበላለጡም። ይሄ ጥያቄ ሊያሳስተን ፈልጎ ነው ማለት ነው። ሁለቱም አንድ አይነት የበርበሬ ልክ ስላላቸው ማንም ከማንም አይበልጥም። የማንም ሽሮ ከማንም ሽሮ በልጦ አያቃጥልም። ስለዚህ አንድ አይነት ነው ብለን መልሳችንን መጻፍ እንችላለን። አንድ አይነት ነው። አራት ነጥብ። ተማሪዎች፣ አሁን ደግሞ ሌላ ጥያቄ አለን። ምን ይለናል ይሄ ጥያቄ? ጳውሎስ is a house painter. To make purple paint, he mixes 4 liters of blue paint for every 3 liters of red paint. Which of the following paint mixtures will create the same shade of purple? ይለናል። በአማርኛ ስንተረጉመው ጳውሎስ ቀለም ቀቢ ነው። ወይንጠጅ ቀለምን ለመስራት 4 ሊትር ሰማያዊ ቀለምን ከእያንዳንዱ 3 ሊትር ቀይ ቀለም ጋራ ያደባልቃል። አንድ አይነት የወይንጠጅ ቀለምን የሚሰጡት ድብልቆች የትኞቹ ናቸው ይለናል። እንግዲህ እንደምናውቀው ወይንጠጅ የሚባለው ቀለም ሲጀመር ከሰማያዊና ከቀይ ቀለም ድብልቅ የሚገኝ የቀለም አይነት ነው እና የተለያዩ ዘሮች ሊኖሩት ይችላሉ። ይሄ ወይን ጠጅ የሚባለው ቀለም ሰማያዊው ሲበዛ ትንሽ ጠቆር የሚል፣ ቀዩ ሲበዛ ደግሞ ትንሽ ፈካ የሚል የቀለም አይነት ነው እና ጳውሎስ ደግሞ የሚሰራው የወይን ጠጅ አይነት 4 ሊትር ሰማያዊ እና 3 ሊትር ቀይን
በማደባለቅ ነው። ስለዚህ የሱኑ የወይንጠጅ አይነት የሱኑ አይነት የጳውሎስን የወይንጠጅ አይነት ምንም ሳይፈካ ምንም ሳይጠቁር ምንም አይነት ለውጥ ሳይኖረው እሱን ራሱ ቀለም የሚሰጠን ድብልቅ የትኛው ነው? ወይም የተለያዩ ድብልቆች አሉ አይደል? እዚህ የተዘረዘሩ እስከታች ድረስ የትኞቹ ናቸው የጳውሎስን ወይንጠጅ የሚሰጡን? ይሄ ነው እንግዲህ ጥያቄው። እና ቆም አድርጋችሁ ቪዲዮውን በራሳችሁ ልትሞክሩ ትችላላችሁ። እኔ ግን አንድ ላይ እንድንሰራው ያው ስሌቱን እጀምራለሁ። በመጀመሪያ ማየት ያለብን ምንድን ነው? ጥያቄው ራሱ የሰጠንን ሬሽዮ ማየት ይኖርብናል። ጥያቄው ራሱ የሰጠን ምንድን ነው? 4 ሰማያዊ ለስንት ቀይ? ለ3 ቀይ አይደለም? ጥያቄው ራሱ የሰጠን መረጃ ነው። 4 ሰማያዊ ቀለም ለ3 ቀይ ያው ሌተር ማለት ነው። 4 ሌተር ሰማያዊ ቀለም ከ3 ሌተር ቀይ ቀለም ጋር። ስለዚህ ይህንን አረፍተ ነገር በሬሽዮ መልክ ሲጻፍ 4 ለ3 ወይም 4 to 3 እንደዚህ ሆኖ ይጻፋል ማለት ነው። ስለዚህ አሁን እነዚህን ጥያቄዎችን እያንዳንዶቻቸውን በማየት የትኞቹ ናቸው ከ4 to 3 ጋር ወይም ከ4 ለ3 ጋር ኢኩዊቫለንት የሆኑት ወይም ተመሳሳይ የሆኑት የትኞቹ ናቸው፣ እነሱን በመፈተሽ ትክክለኞቹን መልሶች ለይተን እናወጣለን ማለት ነው። እንግዲህ ከፍ አደረኩት ጥያቄውን ቦታውን በደንብ እንዲመቸን እና የተሰጠን የጳውሎስ ወይንጠጅ ሬሽዮ 4 ሊትር ለ3 ሊትር እዚህ ጋር እንደ 4 ሊትር ሰማያዊ ለ3 ሊትር ቀይ እዚህ ጋር አስቀምጨዋለሁ። አሁን እስቲ የመጀመሪያውን ምርጫ እንፈትሸው። 3 ሊትር ሰማያዊ እና 4 ሊትር ቀይ ነው የሚለን 3 ሊትርስ ብሉ ኤንድ 4 ሊትርስ ሬድ። ስለዚህ ይሄኛው እንዴት ነው የሚጻፈው ማለት ነው? 3 liters blue and 4 to 4 liters red. እንዴ ይሄኛውማ ከዚህኛው ጋራ አንጻራዊ ሆነ አይደለ? ይሄና ይሄ እኩል አይደሉም። ምክንያቱም እዚህ ጋር 3 ሊትር ሰማያዊ ነው ያለው፣ እዚህ ጋር ደግሞ 4 ሊትር ሰማያዊ። ስለዚህ እዚህ ጋር ሰማያዊው በዛ ብሏል፣ እዚህ ጋር ደግሞ ሰማያዊው አነስ ብሏል አይደለ? ስለዚህ ይሄ የጳውሎስ ወይንጠጅ ሊሰጠን አይችልም። ስለዚህ የመጀመሪያውን መልስ እናስወግደው፣ የመጀመሪያውን ምርጫ እናስወግደው። እንደዚህ አድርጌ ኤክስ ላድርግበት። እሺ አሁን ደግሞ ወደ ሁለተኛው እንሂድ። ቢ ደግሞ ምን ይለናል? 8 ሊትር ሰማያዊ አይደለ? 8 ሊትር ሰማያዊ ለ6 ሊትር ቀይ አይደለ? 6 ሊትር ቀይ ብዬ ልጻፍ እዚህ ጋር 6። አሁን የጳውሎስ ከሰማያዊ ቀለም እና ቀይ ቀለም የነዚህ የሁለቱ ቀለሞች ሬሾ 4 ለ3 ነው ብለናል። የቢ ደግሞ ወይንጠጅ 8 ለ6 ነው አይደለ? አሁን እነዚህ ኢኩዊቫለንት ሬሽዮ ወይም ተመሳሳይ ሬሽዮዎች ናቸው ወይ የሚለውን ጥያቄ መመለስ ይኖርብናል። ኢኩዊቫለንት ከሆኑ ወይም ተመሳሳይ ሬሽዮዎች ከሆኑ ይሄኛው ድብልቅ ቢ የሚለው ድብልቅ በእርግጥ የጳውሎስን የወይንጠጅ ይሰጠናል ማለት ነው። ያልፈታም፣ ያልደመቀም፣ ያልጠቆረም። ስለዚህ በመጀመሪያ ይሄንን እንፈትሽ። የመጀመሪያ የሚታየን ነገር ምንድን ነው? ከአራት ሊትር ተነስተን ወደ 8 ሊትር ለመሄድ በ2 ነው ያበዛ ነው። በ2 ካበዛን ይቺ 3 የምትለዋን እሷንም ሁለተኛዋን ቁጥር ማለት ነው እቺ 3 የምትለዋንም በ2 ማብዛት ይኖርብናል። እንደዛ ስናደርግ በእውነትም 6 ነው። ስለዚህ እነዚህ ሁለቱ ሬሽዮዎች እኩል ናቸው ማለት ነው፣ 4 ለ3 እና 8 ለ6። ምክንያቱም ይሄንን ለ2 ብናበዛው ይሄንንም ለ2 ብናበዛው የሚሰጠን ቁጥር 8 ለ6 ነው። ስለዚህ ምንም በአንድ አይነት ቁጥር ብናበዛ ወይም ብናካፍል እነዚህን ሁለት ቁጥሮች አንድ አይነት የሆነ ወይንጠጅ ነው የምናገኘው። ስለዚህ ቢ የሚለው ፈተናውን አልፏል። ቢ የጳውሎስን ወይንጠጅ ይሰጠናል። ስለዚህ ትክክል መሆናችንን እዚህ ጋር አሳያለሁ ማለት ነው። አሁን ደግሞ ወደ ሲ እንሂድ። ሲ ደግሞ ምንድን ነው የሚለን? 6 ሊትር ሰማያዊና 6 ሊትር 8 ማለት የነበረ ላስተካክለው፣ አማርኛው ላይ ተሳሳትኩኝ። 8 ሊትር
ነበረ ጥያቄው የሚለው። እሺ ሲ ደግሞ የሚለን 6 ሊትር ሰማያዊና 8 ሊትር ቀይ። ይሄ ማለት ምንድነው? በሬሽዮ መልክ ሲጻፍ 6 ለ 8 ኦ ይሄኛው ከቢ ጋራ ይመሳሰላል አይደለ? ከቢ ጋራ ይመሳሰላል። ነገር ግን ቁጥሮቹ ተለዋውጣዋል። እኛ ደግሞ በፊት እንዳልነው ቀደም ተከተል በጣም አስፈላጊ ነገር ነው ሬሽዮ በሚባል ሐሳብ ውስጥ። ስለዚህ ይሄ ልክ ከሆነ በፍጹም ይሄ ልክ ሊሆን አይችልም። እንደውም ይሄኛው እንደምታዩት የቀዩ በዛ ብሎ የሰማያዊው ደግሞ አነሳለ። ይሄኛው ደግሞ ሌላ አይነት የሆነ ወይንጠጅ ነው የሚሰጠን፣ የጳውሎስን ወይንጠጅ አይሰጠንም። ስለዚህ ይሄ ልክ አይደለም ብዬ ላመልክት። ዲ ደግሞ ምን ይለናል? 20 ሊትር ሰማያዊ እና 15 ሊትር ቀይ። ይህንን በሬሽዮ መልክ ስንጽፈው 20 ሊትር ሰማያዊ እና 15 ሊትር ቀይ። እንግዲህ ይህንን ከመጀመሪያው የጳውሎስ ሬሽዮ ጋራ ለማየት እንሞክር፣ ለማወዳደር እንሞክር። ይሄ 4 ለ3 ነው፣ ይሄ ደግሞ 20 ለ15 ነው። ከ4 ተነስተን ወደ 20 ለመሄድ ምንድን ነው? በምን ቁጥር ነው የምናበዛው? በ5 አይደለ? ስለዚህ በ5 ካበዛን እዚህ ጋር እንደዚህ አድርጌ ላድርገው። በ5 ነው የምናበዛው። ስለዚህ 4ን በ5 አብዝተን ሀያ ካገኘን የግድ እቺን 3 በ5 ማብዛት ይኖርብናል። እና በ5 አብዝተን ልክ እንደ ዲ የሚለው ሬሽዮ 15 ካገኘን ልክ ነው ማለት ነው። በ5 ነው የማበዛው። በ5 በአረንጓዴ ቀለም ላደርግ ፈልጌ ነው፣ ይቅርታ። በአረንጓዴ ቀለም በ5 አበዛን። ኦ በእርግጥም 3 ጊዜ 5 15 ነው። ስለዚህ የጳውሎስን ሬሽዮ 4:3 ወይም 4:3 የሚለውን ይሄንንም በ5 ይሄንንም በ5 ብናበዛው 20:15 ነው የምናገኘው። 20:15 ደግሞ ይሄ ዲ የሰጠን ሬሽዮ ነው፣ 20:15። ስለዚህ ዲ ልክ ነው፣ የጳውሎስ ሬሽዮ ራሱ ነው ማለት ነው። ኢኩዊቫለንት ሬሽዮ ወይም ተመሳሳይ ሬሽዮ ስለሆነ ስለዚህ ይሄ ልክ ነው ማለት ነው። አሁን ወደ መጨረሻው ምርጫችን እንሄድ። ኢ ደግሞ ምን ይለናል? 12 ሊትር ሰማያዊ፣ ስለዚህ እዚህ ጋር 12 ልጻፍ፣ ለ 16 ሊትር ቀይ። ስለዚህ አጠገቡ ለ 16 ብዬ ልጻፍ። አሁን ይሄ እርግጠኛ አይደለሁም የጳውሎስ ሬሽዮ መሆኑን፣ የጳውሎስ ቀለም የጳውሎስ ወይንጠጅ ቀለም አሰራር ሬሽዮ መሆኑን አላቅም። ስለዚህ ከዚህ ጋር ነው ማወዳደር ያለብኝ። እና እሱን ለማወዳደር ምን ማድረግ እችላለሁ? እንግዲህ በአረንጓዴ ላደርግ። ከ4 ተነስቼ ወደ 12 ለመሄድ በምንድን ነው የማበዛው? ከ4 ተነስቼ ወደ 12 ለመሄድ የማበዛው ያው በ3 ነው አይደለ? ስለዚህ 4 ጊዜ 3 12 ይሆናል ማለት ነው። እዚህ ጋር ልጻፈው፣ 4 ጊዜ 3 12 ይሆናል ማለት ነው። ታዲያ ደግሞ 4ን በ4ን ቺን 4 ማለት ነው በ3 ካበዛኋት እና 12 ከሰጠኝ እቺንም 3 የግድ በ3 ማብዛት አለብኝ ማለት ነው። ነገር ግን እቺን 3 በ3 ሳበዛት 9 ነው የምትመጣው አይደለም? 9 ነው መሆን ያለበት። የጳውሎስን ወይንጠጅ ለመስራት 12 ሰማያዊ ከተደረገ የግድ 9 ቀይ ነበር መሆን የነበረበት። ግን የኢ የሚለው ምርጫ ላይ ግን 12 ሰማያዊ አድርጎ 16 ቀይ ነው ያደረገው። የጳውሎስ ግን 9 ነበረ መሆን የነበረበት። የጳውሎስ 9 ነበረ። ስለዚህ ይሄኛው ልክ አይደለም ማለት ነው። የጳውሎስ ወይንጠጅ አይደለም። ስለዚህ ይሄ ልክ ያልሆነ መልስ ስለሆነ እንዲህ ብዬ ለየሁት ማለት ነው። ስለዚህ ቢ እና ዲ ናቸው ትክክሉ ትክክለኞቹ።